buscado el diccionario, le habrá sido el C. No, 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 ማደ ወይ ቃል በላች እንደምቆርጭ ላለች ለራሷ ፈተና ጨንቆታለች። ቴንኬ ማስራ አንተ ደግሞ ሮዝ ይሄን ተስፈረ ትናንት በስንት ዛሬማ ምንም ሰብች ሌላም ነገር ያስፈልገናል። እየጠበቅን ነበር።
ስማ አንተ ነገርኩህ ለቀኝ ከዛች ልጅ ጋር ብታርፍ ይሻላል። እሱን ይደለሰው ነገር ዋ ተጠንቀቅ። ባሪያ በጣም ደስ ይላል። በዚያ ላይ ስለ ገርሰነቷ ሲወራ አይጣል ለከረ በሚገባል ነታታ። አሁን ደግሞ ጥሩ ጓደኞች እንሆናለን በየሰማሩ። ምን ልዘዛዊ ለሷ በጆቋ ሰንታዝ ነው። ለምሳ በጣም ደስ ይላል። አሁን ይሄን ማለት ለምን አስፈልግ? አንተ የሆነ ፍቅር በተሞላ ቤት ውስጥ አብረው ይመኑ። ይሄ ልንገር አንቺ ነው የማየው ነገር እናቴ ለማትች ወደፊት የማን ፎቶ ነው? አቤ የሮዛ ወንድ ወንድም አላት እንዴ? አሜሪካ ነው ያለው። እድለኛ ልጅ ነው። ዲቪ ደርሶት እሱ ነው ቤተሰባቸው ነው የተቀየረ። በጣም ደስ ይላል። በጣም ጥሩ ልጅ ነው።
ያቺ ልጅ በጸባይም ቢያልሽ ማለት ነው? ቆይ ግን ለምን አንዳንድ ነው? እሱም አይቀርለት ከዛች ከደካማ እናቱ ጀምራል። የእናቴን ስቃይ ማየት አልቻልኩ። ካዲያ በመጥፋት ሰላም ሰጣት ይመስላል? ባልሰጣትም አቀልላታለሁ ብዬ አስባለሁ። አትሰማታም? ለእናት ከምንም በላይ ታስፈልጋቸዋለች። አንተን ሳይ ደስተኛ ናቸው። አንተ ከጎናቸው ሲሆን ወደ ሰር ይሰማቸው። ገብተህ ስጦታ የሚያገኙትን ደስታ ያቀረፍከባቸው በጣም ትስፈላሃቤ። እሺ ምን ላድርግ? ያወቅሽ፣ መማር እየቻልኩ ሳልማር፣ መስራት እየቻልኩ ሳልሰራ አሁንማ ሰው ሁሉ በብር ኃይለኛ እዚህ በሽታችሁ አልሰቃ ይሆናችሁ። እምቢ አላልሽም? እንዴት ደስ ይላል ብትሰለሽ። በጣም በዛ ላይ የሮባሶ ጥናት አልከፈተም ብያት ነበር። እምቢ አልሽ? እምቢ ማለት እኮ ነበር ከስራ ጋር አልመችም። ለማንኛውም ገቡ ልጅ ከስትሉ እናጠናከረሳ ለጋርድነት እንድቀጥሩ ይሆናል። ምን ያርግ ብላችሁ ነው? አገኘው ብሎ ሲመጣ ፍቅሩን በቁመቱ ልክ አስቀረችው። እስኪ ዝም በላት። ደግሞ ፍቅር የሚያውቅ ይመስል ምነው ሮዚ አርገ በኋላ እንዴ? እንዲነ ለመጨረሻ ጊዜ ቀርባነት። ከዛማ ፍቅር ያልገዛውን ሀይል ይገዛል። ይሰራል በልሷን ቶሎ ይዛል።
እሺ ሮዝ ሻይ ቡና የሆነ ነገር ወሰጃ። ቆይ ግን ሮዝ ጥያቄውንም ቢያርሽ ማለት ነው? ቆይ ግን ያን ምናምን እንዴ ምን ወደሽ? ያ አቤል ተብዬሽ ነው። ትግስቴ እስኪያልቅ ከማጽኝ ይሻሉ። ካሁን በኋላ ያለውን ግን የማታለቅ ይሆን ለሽንኩርት መቅጣት ሲል ቀጥሎ ነው አስጠንቅቂ፣ የመጨረሻ ማስጠንቀቂያ። ተግባባ? ሰው መብላት አቆመ ልበል እንዴ? ገበያ ጠፋ። እዚህ የክፍያውን ነገር ከፍላል ያሉ ሰው እየጠፋ በቃ ሰው ለምን የማያደርገውን ነገር ለሰው ተስፋ ይሰጣል? ለማንኛውም ቴሌቪዥን ምንም ያስጨንቀል ነገርካት? ምን አቴ ምን ብዬ ነው ነግራት? በጣም ይገባል። ሮዛ ማረግ በጣም ይገባል። አልችልም። ይኸው እናትዬ መውጫ ምን እንዳሳጣችኝ ታውቃለህ። ፈጣሪ ለሱ ነው። አሁን እንደሰሙ ስራ ቦታ እየመጡ እያባረሩ እና እሷ ምን አጠፋች ሲሆን አይ
አናግረኝ እንጂ። ቆይ ለምን ታስቸግሪዋለሽ ልጁን? አይገባሽ? ምን ነው ስታይሌ ነው ደርሽው? ስትመላለስ አይሃለሁ። ያፈቀርከው ሮዛን እንጂ እኔን አይደለም። ይገባ ናቆ ጽፍረቶ እሱ መሰለኝ። ማማ ግን ምን ልናለን? አሁን ምን እናደርግ? ቆይ ግን ምን ብለሽ ነው የምትጠይቂው? በቃ ያው ለምን ከፈተና እንደቀረ ጠይቀዋለሁ። እዚህ መተሽማ ሳትገቢ እንዳትሄጂ። እሱማ ተይ፣ ግን መግባት አለብሽ። እማ ገበያ እንዴት ነበር? ተሸጣለች? እንዴ ፈጣሪ፣ ዛሬ ነው እንዴ መታቂ? ጥሩ ነበር። እንዴት አስገባ? ሳምንት ለመክፈል ዲኑን ጠየቁት። እንዴት ለሳምንት ቃል ትገባለህ? ኬት ልታመጣ? እባክሽማ ካልሆነ ይቀራል። ምንም የሚያስጨንቀን ነገር እንደ ማለት ነው። የምንችለውን ያህል ስንትን የፈጣሪ ፍላጎት ካልሆነ ምን ታደርጊዋለሽ? እባክሽ ነገሮችን ሰዎች የሚጀምር እኛ ጓደኛነት እዚህ ግን እናንተ ችግር እንዴት ይችላል? አንድ ተማሪ መክፈል አቅቶት ስለቀረ ፈተና ይቀራል እንዴ? ካልቻለም አቆ ለምን ሰው ጊዜ ያባክል? በቃ ቢኛ አሁን ቢሮ ፈልጋለሁ። አያችሁት? የምትበላ አይደለት? እሱ ሲል ለማገኝ ልጅ ኮሌጅ መማር ናፍቃል። ቁጭ በል ቁጭ በል። ይቅርታ መውጣት ስላለብኝ አንዴ። ስለዚህ ደሃ እንወያይ እስኪ። አትሳሳት። ከበረ ድህነት የከፋው የአስተሳሰብ ድሃ መሆን። እቺ እኔ ወዳም
ልጅማ ቆይ ዛሬ ማናገር አለብኝ። ናንድ ፈራሽ ነው። እንጂ ወላጅ ይቆራል። አይ
ነገር ከመናገሬ በፊት በሴትነት ሳትፈሪ ፍቅርሽን መግለጽ በመቻልሽ አደንቅሻለሁ። ሆኖም ግን አንድ ነገር ልትረጅ በአንቺ ለፍቅር መጋበዝ በራሱ አንድ ኩራት ነው። ይህን የምልሽ ግን ለሞራል ሳይሆን የምር ይሁንም ግን ለፍቅርሽ ባለመቻል ያዘ ታውቂያለሽ አይደል ሮዝ? እኔ ማን ነው ሳልረዳት ቀርቼ እኔም ከሷ በላይ በሷ ፍቅር አይደለም ቀርቢያት ሳልቀርባት እናቴ እንደምታሰቃይ በዚያ ላይ የአፍቃሪ ነኝ በ በእናቴ ምክንያት እነዚህ ጋር ምክንያት ሊሆን አይችልም። ዝም ብላ በሆነ ባልሆነ ነገሮችን እያከበድ ነገሮች ራሴ ነው ፍቅር እኮ ልብሽ ላይ ነው ስቤት ያኔ ገኝ የፍቅር ሰላምታ መስጠት ከገባን ጀምሮ ነው ያልከው? አዎ። እንደማይ የሚኖር ተዘፈራል። ያበራቸው ሆነ የሚኖር ሌላ ቦታ። በአጋጣሚ መኪና አደጋ አባይ
ከዛ በኋላ እናቴ ስራ መስራት አልችልም ነበርና ጥቂት አምታት ውስጥ ነገሮች እንዳልነበሩ እናቴ ምንም ለማሳደግ መጣችሁን? አይ ሮዚ፣ ምን ቤት ነው ብለሽ አመጣሻቸው? አይ ማዘር፣ የኛ ከዚህ ላይ በልጥ ይችላል። ውበቱ ሳይሆን ፍቅሩ ያማረ ቤት ደስ ይላል። አሁን ገብቶ ነበር። በእኔ ምክንያት ስንቱ ይሰቃይ ብሎ ሲበሳጭ ነበር። ምን እንደሆነ አላውቅም። ምንም አይደል፣ ለትምህርቱ እንደሆነ አይጭ ነው። ስሜ አንቺ ልቃሚ መተተኛ፣ ምን አሰብሽ? ልጄን በፍቅር አስረሽ አይገኝም። አይቻልም፣ አይቻልም። ምን አባሽ ያለቅምሽ? ጣራ ጣራ ታያለሽ። ዞር በይ ከዚህ። አንቺ ምን ታረጊ? እሷ ሲበረኝ ስር ተቀምጣ መተቷን ትረጫለች። ይኸው እነዚህንም ከየት እንደምታመጣቸው አላውቅም። እኛ ስንት ነገር ይዘን ሰው አተናል። አንቺ ደግሞ ሁለተኛ ስትመጪና ነይ ተውት እስኪ፣ እኛ ለምረነዋል። ይሄ እኮ ለእኛ ልሳል። እስኪ ሄዱ፣ ፈጣሪ ያውቃል። ማዘር ተጋቡ፣ አይጨናል። እስኪ ፈጣሪ ያውቃል። አንተ ግን የሰው ስቃይ አስደስተሃል? በል አረ ከዛም በላይ ግፍት ጭንቅላት ነው። ሁለተኛ ከዚህ ትገልሽ ነው። ምን ያርኩ ብለህ ነው? በመተቷ ታስረዋል። ይቅርታ ማዘር፣ ስለ ራሱ ይናገሩ፣ ስለ እኛ እንወጣዋለን። ምን አልካት? የሰሙትን የማናት ደፋር። ቆይ በካፋችሁን አትክፈ። ስማ፣ በክብር ዞር በለሽ ባልልስ
ይገባኛል። ቆይ አይደለም ታስቸግርኛለሽ። እያስቸገርኩ አይደለም ማለት ቀን ባደርስ ይጀምረኝ ብትለጠኝ ግድ የለህም ቀረቢ ረትን ነገሮች ስሚ፣ ምንም አይነት የአንቺ እርዳታ አያስፈልግም። እባክሽ ተቸግረን ቢሆን ለእናቴ ሰላም ይስጣል። ታውቂያለሽ እናቴ ለእኔ የሚያለስ ቀይ ገፈት ካለችበት ዘቅጤ ውስጥ ያላውጣት ስለምንም ነገር ማሰብ አልችልም። አለ እባክሽ ሮዛ፣ በዚህ እናትሽ በዚህ አፍቃርሽ ኑሮ ወደ ያገባሽ ቦታ እንዴ ደከምክለትን ትምህርት ልታቋርጥ? አዎ ዛሬ አቋርጠዋል። አንድ ቀን ግን እንደተማረኝ ይማራል። ከዚህ በኋላ አቋርጠህ ልትቀጥል እና አቤት ስንት ያስበው ነበር። አጎትህ እንኳን ኧረ እባክሽ እዛ አልሆነልሽም ኧረ ነይ እያለኝ በቃ ተስማምተናል። ሰላም ዋሉ ማዘር። ሰላም ኢንሳ፣ ምን ይመስላል እብድ አልበዛ? ምኑ አንድ ነገር ይሰሙኛ። እኔም ለሮዛ ክብር ስል እናቴም የትላንት አብሮነት ገድቧት እንጂ ቢያንስ ህግ እንዳለ እንኳን አያውቁ። ይተውት፣ አይገባውትም። ለማንኛውም ለጊዜው የሚፈልጉትን ያገኛሉ፣ ግን እንዳይጸጸቱ። መልካም ሰፈር ያርግልህ። ይንቀላችሁ፣ አንተንም እናትህንም ይንቀላችሁ። እቺን ነው ታክሲ ተራ ታደርስላታለህ። እማ ያው አመጣሁልሽ፣ እነሱ ያደርሱልሻል። ሮዛን ካገኘኋት ደብዳቤ ሰጥቻት ለዛ ስራ ብቻ ስለጣ። እሺ ታክሲ ተራ ጠብቂ፣ ቶሎ መጣ። እሺ እሺ ፍቅር ለገንዘብ መስለት ተፈቀቀ ማለት ነው። ሽባ ነው ሽባ ነው ወዘተ ነው ገንዘብ ተራ ነው ሰው ወደ ፈጣ ወደ ፈጣ ነው ነው ተወደደ ስለተባለ የሚለው ነገር ያለው ፍቅር ነው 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 ነው
እስቲ ጎራን ሰራ ሰራ ነው ይልምጣ በልሽ እንደው ሜላት ያ ምናምን ትይት ገባ እሱ ነው ልጅ ለዚህ ያበቃት ምን እንዳደረባት እነሱ ይውቁት ያም አንዴ ላናግርሽ ፈልጋለሁ አላበዛሽም ቆይ ግን ሰው እንዴት ማንነቱን ይረሳል ትፈልጋለሽ? ትናንት ማንነትሽን ረሳሽ ወይስ ምን ልብ? እንዴት ይጠፋሻል? እናስ ማን ነበር? አንገታችንን ቀና አድርገን የማንሄድ ቁርስ በልተን ምሳ ማንደግም? ደግሞ ዛሬስ ማን ሆነንና? እድሜ ለዘመኑ ያባረን። ትናንት ከነበርንበት ማንነት አውጥቶ ለዚህ ቢያበቃን ማንነታችንን ግን መርሳት አለብን ያመስል። አንቺ ምክንያት ልጅሽ ከነገሮች ሁሉ ተለይታ ግን አይገባሽ። ዛሬ ነገሮች በአጋጣሚ ተቀይረው እንዴት ማንነታችንን እንረሳለን? እንዴትማ በቃ ይሳ በቃ አንቺ ግን አስሪ እኔ ዓለም ተይውና ነይ አንቺ የትቼው ሳልመጣም ባልኩት ነው በጣም ደማም የውላና ደማም የው አደማም የውላና የው ዳሪ ዛሬ ምን እግር ጣለሽ በዚህ ሰዓት ልጠይቅሽ እንዴት ዋልሽ እንዴት ነሽ ደህና ነሽ እንደምን ነሽ ደህና ነሽ እስቲ አረፍ ውጭ በይ እስቲ ውጭ በይ እንዴት ነሽ ደህና ነኝ ደህና ነሽ አይ ምን ጤና አለ ብለሽ ነው ቀን እንዲሁ ስባዝን አንዴ ላይ ስል አንዴ ታች ስል ወላል ሌሊት ደግሞ እንዲሁ ሲቆረጥመኝ ልቤ አንዴ ግሬን ሁሉ ተከሻ ይቀርብታል እኔና ሰማይ እንዲሁ እንደተፋጠጠን እናድራለን ልጆችሽስ ኑሮስ እንዴት ነው ምን ኑሮው ኑሮው ተይዋክሽ ልጅ ማሳደጉ ከብድ ብሎኛል
ማን ያውቃል የፈጣሪን ነገር? አንድ ቀን እኮ ነገሮች ይለወጣሉ። ባንቺዬ ለእኔ የእግዚአብሔር የለማ። ተይኝ ተይኝ እባክሽ ተይኝ። አይዞሽ ባንቺዬ። አይዮ ብላሽ ምን አስጨነቀሽ? ኧረ እባክሽ ተይ ተይ፣ ምን አስጨነቀሽ? በስኪሽ ብዬ ነው ቡና ሳላፈላልሽ ባይሆን ሌላ ጊዜ ብቅ ብዬ መጥቼ አይሻለሁ። ምን ነካኝ? ምን ሆንኩኝ? ዮብዳር ዮብዳር! አቤቱ አምላክ ይቅርበል። አቤቱ አትፈትነኝ። አቤቱ ይቅርበልኝ። አይዞሽ አታልቅሽ፣ ለአንቺ ካለ ይመጣል። ኬት የት ነው? ኬት ይመጣል። ወንድምሽም የተቻለውን ያህል እየሞከረ ነው። የትም አይሄድም፣ ለአንቺ ካለ ይመጣል። ታውቂያለሽ፣ በህይወት ቢኖር እሱም አይጨክንም ነበር። ተይ እንደሱ አትበይ። አያስችለውም ነበር ግን ወይኔ ልጅ፣ እኔ ነኝ ኃጢአተኛው። እኔ ነኝ ለዚህ ያበቃውሽ ልጅ። ባይመጣልኝ ምንም አይደል፣ በህይወት መኖሩን እንኳን ባውቅም እንደዛ ሰው እንዳሉን ልባችሁ ተሰብሮ ሄዶ የት ይገባል? አይሽም በአማረ ቤት እንክብካቤ። እሱም እኮ ለእናቱ እንዳንቺ ልጅ አለበት። ከዚህ ሚሆን ከውጭ ሰላም ይኖራቸው ያነሳትን እኮ ተያያለን እያስጠነቅቅ የት ገባ የት ደረሰ። ተይ ልጅ ያታልቅሽ። አይዞሽ፣ የትም አይሄድም ይመጣል። አይዞሽ፣ ተይ እባክሽ እንዲያትኝ። ነይ እስኪ ተይ፣ ነይ እስኪ ትንሽ ተይ፣ ያታልቅሽ እባክሽ።
አንዴ ለም ደረሱ ለመታበያቸው ማታ ጅኔ እዚህ ባለ በጣም ደስ ይላል። አካለው ግን ማገም ብሎ ነገር ይ አንቺ ካለሽልኝ አንቺን ደስታ ካየው በቂ ነው። ምንም አያስፈልግም። ለምን አያስፈልግም? በቃ ማታፍልኝ ማለት ወልቻ አቤል ትጎዳለህ እኮ እንዲህ ያለ እረፍት። ለምን እንድሰንፍ ታደርግኛለች? እዚህ ጨለማ ውስጥ ለምን እንደገባ ለምን እንደመጣን ታውቂያለሽ? ነገሮችን መቀየር ከቻልኩ አይደክምኝ የቻልኩት ነው የምሰማው። ታዲያ ዛሬ እኮ ነገሮች ተቀይሮልናል አይደል? ምንም የተቀየረ ነገር አንተ ከተጎዳህ በኋላ ምን ይረባል? የአካል ጉዳት ይጠቅም የልብ ስብራት እና ማድረግ ያለብን ነገር አንቺም በፍቅር ማድረግ ያለብሽ እንዴት ተሰዋሽ እንደት ልጅ ነው ማንኛውም ልጅ ቴንኪውስ ባይሆን ለኛ ስትያ ይሄው ጥንቀት ውስጥ ገባህ አይደል? መቼ ነው ሂድ ማለት ሲጀመርኩ? ወይት ነው የሚሄደው? ለምን አትይም?
እናቷን ታውቂያታለሽ አይደል? አመት ቆጥራ ትምህርት ጨረሰች አልክ እንጂ ያ ፍቅር ምን ሆኖ ትምህርት ያስጨርሳል? ለማንኛውም ቢግ ቢች ምንም ማለት ነው።
ታታ ቤት ላሳየው እንደው አስር ይመለመል ካተና እሺ የተደረገ ባለው የማስተው ላሳየው ጠንካራ ተሳትፎ ለሽልማት ታጭታለህ ስለሆነም እሺ አዲስ አበባ ከተማ በሚደረገው አጠቃላይ ሀገር አቀፍ የጀግኖች ሽልማት ቀን እንድትገኝ በክብር ተጋብዛል አቤል ነገርኩ አዲስ አበባ ደርሰህ ሮዛን ሳታገኛት እንዳትመለስ።